የማስታወስ ችሎታቸውን የተቀላላ ዕውቀታቸውን የተለያዩ መዝናኛ ጨዋታቸውን በተለያዩ ከተማዎች የዞርን እናወዳድርበት አምሮን ፒተር በአዲስ መልኩ የመጣው አሁን ደግሞ ሐረር ገብተናል። ሐረር በር እንግዲህ ሐረር በታሪክ ውስጥ አምስት በሮች አሏት። ከተማው ላይ የሚገባበት የተለያዩ አይነት የተቀላላ ዕውቀት ጨዋታዎችን የማስታወስ ችሎታቸውን የሚፈትኑ ልክ እንደባለፉት 3 ሳምንታት 6 ተወዳዳሪ ቡድኖችን ለዚህ ለመጀመሪያ ሳምንት ሐረር ላይ ተገኝተን እናወዳድራለን። አብረውን የሚቆዩት እንግዲህ ለ3 ሳምንት ይሆናል። የመጀመሪያው ዙር ላይ 6 ቡድኖች ይኖራሉ። አንደኛው ሳምንት ሲያልቅ አንድ ቡድን ይወድቃል። ሁለተኛው ሳምንት ላይ 2 ቡድን ይወድቃል። የ3ኛው ሳምንት ላይ እንግዲህ መጨረሻ ቀሪ የሚሆኑት 3 ቡድኖች ተወዳድረው ማን አሸናፊ ይሆናል የሚለውን እናያለን። አሁን ደግሞ እንግዲህ እስቲ ሐረር ላይ የሚገኙትን ተወዳዳሪዎቻችንን እንመልከት። ስሜ ሉሊልማ ይባላል። ስራዬ ደግሞ ዲጄ ነኝ፣ ፕሮፌሽናል ዲጄ ነኝ የከተማችን። ስሜ መክሊት ፓንታውን ይባላል። ፕሮፌሽኔ የፕሮሞሽን ባለሙያ ነኝ። ስሜ ሊዲያ ባላለው፣ ሰራው ነጋዴ ነኝ። አይዛክ ባላለው፣ ክሊኒካል ፋርማሲስት እና ሙዚቀኛ ነኝ። ስሜ ከማል ይባላል። ስራዬ ቲክቶከር ነኝ። ስሜ ጽብ ይባላል። ለጊዜው ፕሮፌሽን የለኝም፣ ተማሪ ነኝ። ስሜ ሰላም ተሰማ ይባላል። ቲክቶከር ነን። ስሜ ኪያ ይባላል። ቲክቶከር እና ትሬደር። ስሜ ነባስ ሬኗ ይባላል። እኔ ደግሞ ዘኪ ይባላለሁ እና የግሩፓችን ስም ደግሞ ጀጎል ይባላል። ለምን እንደሰየም ነው እሱ ይነገራል። ጀጎል ያልንበት ምክንያት ደግሞ ያው ሐረር የምትታወቀው በጀጎል ሰፈሯ ነው። የፍቅር ሀገር ነች። መክሊት ይባላለሁ። ናሁም ይባላለሁ። እሺ፣ እና የቡድናችን ስም አስታራቂ ብለነዋል። አስታራቂ ያልንበት ቦታ ምክንያት ያቺ ቦታ በጣም ቀጭን ስለሆነች ከአንድ ሰው ውጪ አታሳልፍም እና ለዛ የግሩፓችን ስም ሲቲ ኦፍ ፒስ። ምክንያቱም ደግሞ የመቻቻልና የፍቅር ከተማ በመሆኗ ነው። የቡድናችን ስም ደግሞ ጣቄት ይባላል። ጣቄት ብለን ያወጣ ነው በአደሪ ባህል መሰረት ሁለት ያላገቡ ሴቶች ሲኖሩ የሚሰቀል ምንጣፍ። የቡድናችን ስም ግዲር መጋላ። ያልንበት ምክንያት ደግሞ ሐረር ላይ የመጀመሪያው ትልቁ ዋይድ ገበያ ስለሆነና አሁን ላይ ደግሞ ትርኢት ማሳያና የጭልፊት መመገቢያ ቦታ ነው። እዚህ ሀገር የሚመጡ ሰዎች እሱን ትራቭል ሳያደርጉ ወደ ሌላ ቦታ ሙቭ ያደርጉ። የቡድናችን ስም ደግሞ ፍቅር ይባላል። ፍቅር ያልንበት ምክንያቱም የሐረር ህዝብ ከህዝብ ጋር አይደለም ከጅብ ጋር ተስማምቶ የሚኖር ህዝብ ነው እና ለዛ ነው ፍቅር ያለው የግሩፓችን ስም። እና እናሸንፋለን ብለን ተስፋ እናደርጋለን። እነሱ ምንም ጥያቄ የለውም ወደ ቤታቸው የሚሄዱት። ያዥ እናሸንፋለን። ይመቻችሁ። በደንብ ማንም አያሸንፍም፣ አንሰማም። አንድ የሚያሰጋን ቡድን አለ፣ እሱን ደግሞ እንወጣዋለን። እናሸንፋለን ብለን እናስባለን። አዎ እናሸንፋለን። አምሮን ፒተር የማስታወስ እና የተለያዩ መዝናኛ ጨዋታዎች በቃና ለሁለተኛው በአዲስ መልኩ ለሁለተኛ ሳምንት ተመልሰናል። ሐረር ከተማ እንገኛለን። 6 ሐረር ውስጥ የሚገኙ እንግዲህ ወጣቶች ጭንቅላታቸው ሊፈተን ነው። የማስታወስ ችሎታቸው፣ ጠቅላላ እውቀታቸው፣ ስለ ሐረር ደግሞ ያላቃችሁ እንግዲህ ያደጋችሁበት ከተማ ስለሆነ ስለ ሐረር ባላችሁ ጠቅላላ እውቀት ነው አሁን የመጀመሪያውን ጥያቄ የምንጀምረው። እሺ፣ ዝግጁ ናችሁ? በዚህ በ እንደዚህ ዝግጁ ከሆናችሁ እንግዲህ ወደ ጥያቄ እሄዳለሁ። ሐረር 5 መግቢያ በሮች አሏት አይደለ? በከተማው ላይ ደግሞ የሚወሩ 3 ቋንቋዎች አሉ፣ አማርኛ፣ ኦሮምኛና ሐደርኛ። የመጀመሪያው ጥያቄ የሚሆነው ጀነራል ኖሌጅ ስለሆነ ማለት ነው፣ 5ቱንም በሮች በ3ቱ ቋንቋ መጥራት ነው። ስለዚህ 5ቱንም በሮች በ3ቱ በአማርኛ፣ በኦሮምኛና በሐደርኛ ከኔ ጋር ከአንድ ዲስትራክሽን በኋላ ተመልሳችሁ ትገናኙ ትነግሩኛላችሁ። መልካም እድል ለ6ቱ ቡድኖች መኛለሁ። ወደ ጨዋታችን አምሮን ፒተር ተጀምሯል።
አርጎበሪ እሱ ረስቼ ነው። ሌላ ምታንተ ሰዎች አሉ? እንዴ ቦሩኛን ቀጥል። እሺ ቦሩኛ እኔን ቀጥል። ሰንጋበር ጉዳበር ከረቡዳ ከረሰንጋ ኦኬ ከረቡዳ ከረሰንጋ ከረኤረር ከረቡዳ ከረሶፊ ከረቡዳ ከረፈላና ከረመሪሳ በቃ ምን ስለሆን ብለናል። በአማርኛ ፈላና በር፣ ሸዋ በር፣ ኤረር በር፣ ሰንጋ በር እና ቡዳ በር። ጌይሲናም ቤ አስቁጣት በሪ አስማዲን በሪ በድሮ በሪ አስማዲን በሪ አስማዲን በሪ አርጎ በሪ አርጎ በር። በኦሮመኛ ደግሞ ከራ ፈላና ከራ ኤረር ከራ ሶፊ ከራሽ ከራ ቡዳ ከራ ቡዳ እና ከራ ሸዋ በር። የበሮቹን ስሞች አምስቱን ነበር የጠየቅነው። አስመዲን በር፣ በድሮ በሪ፣ አሱጥ በሪ፣ አርጎ በሪ። አርጎ በሪ አት አሱጥ በሪ። ሌላ ይሄኛው ባደረኛ ነበር። የኦሮምኛው ደግሞ ከራ ማሪሳ፣ ከራ ፈላና፣ ከራ ኤረር፣ ከራ ሀማሪሳ፣ ኤረር፣ ፈላና፣ ከራ ከረቡዳ። በአማርኛ ደግሞ ጉዳ በር፣ ሰንጋ በር፣ ኤረር በር፣ ፈላና በር፣ ሸዋ በር። አምስቱን በሮች ባደረኛ እጠራለሁ። አርጎ በሪ፣ አሱሚ በሪ፣ አትመዲን በሪ፣ ሱግጣት በሪ፣ በድሪ በሪ። እሺ፣ እኔ ደግሞ በኦሮምኛ እጠራለሁ። ከራ ፈላና፣ ከራ ኤረር፣ ከራ ሶፊ፣ ከራ ማሬሳ፣ ከራ ጉዳ። አማርኛውን ደግሞ አማርኛው ጉዳ በር፣ ፈላና በር፣ ሰንጋ በር፣ ኤረር በር ነው። ሰንጋበር ጉዳበር ኤረርበር ፈላናበር ፈላናበር ሸዋበር ሸዋበር አስመዲን በር። በኦሮምኛ ከራ ሀማሪሳ፣ ከረ ቡዳ፣ ከረ ኤረር፣ ከረ ፈላና፣ ከራ ሰንጋ። በአደረኛው ደግሞ አስመዲን በሪ፣ እስሚ በሪ፣ ሱቅጣት በሪ፣ አርጎ በበሪ እና በድሮ በሪ። በአማርኛ ደግሞ ፈላና በር፣ ሰንጋ በር፣ ቡዳ በር፣ ኤረር በር እና ሻበር። እሺ፣ በኦሮምኛ ከረ ቡደዋ፣ ከረ ፈላና፣ ከረ ኤረራ፣ ከረ ሰንጋብ እና አንደኛው ደግሞ ምንድን ነበር? ከረ ሶፊ። በኦሮምኛ እነዚህ ናቸው።
በእንትን ደግሞ ይጃንች አርጎ በሪ ሱብጣጥ በሪ በድሪ በሪ በድሪ በሪ በድሪ በሪ አሱም በሪና አስመዲ በሪ። ይሄ በምን አገሩኛ ነው ምናምን። በአማርኛ ደግሞ ቡዳ በር፣ ሰንጋ በር፣ ፈላና በር፣ ሸዋ በርና አንደኛው ምንድን ነው ኤረራ በር፣ ኤረር በር። በቃ ጨረስና የሚገኘው እንደ አውሮፓን አቆጣጠር በ1886 የተገነባው የፈረንሳዩ አርተር ሪምቦ ሜሞሪያል ሃውስ ወይም የማስታወሻ ቦታ እንበለው የተለያዩ አይነት መጽሐፍቶችን ስለ ሀረር ደግሞ የሚገልጹ የተለያዩ ፎቶግራፎችና የተለያዩ ቅርሶችን የያዘ የማስታወሻ እንበለው መኖሪያ ቤቱ ነው። አምሮን ፒተር የጠቅላላ እውቀት የማስታወስና መዝናኛ ጨዋታ በቃና እንግዲህ በአዲስ መልኩ ከመጣን ሁለተኛ ሳምንታችን ላይ ሁለተኛ ሲዝናችን ላይ ደርሰናል። አሁን እንግዲህ የሀረር ልጆች ሰብሰብ ብሎ 12 ናቸው። 6 ተወዳዳሪ ቡድኖችን ይዘን እየተወዳደር ነው። 5 የሀረር በሮችን ነበረ የጠየቅናቸው በመጀመሪያ ጨዋታ። አሁን ደግሞ ትንሽ ኮምፕሊኬትድ የሆነ ጥያቄ ላምጣ በደንብ አስበን። እሺ፣ የመጀመሪያውን ጥያቄ እንግዲህ 6ቱን ቡድኖች መልሰዋል፣ መልሳቸው ተይዟል። አዘጋጆች ይነግሩናል ምን እንደሚሆን፣ ማን እንዳሸነፈ። አሁን ደግሞ በትኩረት እንድትሰሙኝ የምፈልገው መምህር መስላሉ አይደል? እዚህ ጋር ቆሚ ሰው እንደዚህ እንደዚህ እያላቸው። እሺ፣ ስለዚህ አሁን ከጀርባ የሚታይ እዚህ ጋር አይደለ? የሀረርን ኤምሮችን ዝርዝር ነው። አይዟችሁ፣ ሙሉን አይደለም የምነግራችሁ። እሺ፣ ግን ይሄ የያዘውን ነገር 7 ነገር እንድትይዙ ነው የምንሰጣችሁ። አንዳንድ ደቂቃ ይሰጧል፣ ወይም አንድ ደቂቃ በአጠቃላይ ማየት ትችላላችሁ። ስለዚህ እዚህ ላይ የሚገኙትን ሁሉም የሀረር አሚሮች አሉ፣ ግን ሁሉንም አይደለም ነግራችሁ። ይሄንን 1 2 ከዛ ከ68 እስከ 72 ድረስ እንድትይዙ ነው። ከነ ዓመተ ምሕረቱ ከነ ንግስና ጊዜያቸው ማለት ነው። አሁን ለምሳሌ በቀላሉ ባስረዳችሁ አቡበከር 5ኛው ከ1835 እስከ 1852 ብላችሁ ነው መመለስ ያለባችሁ። የማስታወስ ችሎታችሁን ደግሞ በዚህ ነው ዙር እንፈትናለን። ለሁሉም ቡድኖች እንግዲህ መልካም እድል። አንዳንድ ደቂቃ ይሰጣችኋል። ቴንክ ዩ ጋይስ። ምን ነበር የሚሆነው? ኤምሬት ኦፍ ሀረር ኦር አሚር ኦፍ ሀረር 969 እስከ 1886 ኦኬ። ኤምሬቶቹን ስንዘረዝርላችሁ ከአቡበከር እንጀምራለን። አቡበከር፣ አህመድ፣ ሙሐመድ፣ ኢጂፕቲያን ኤምሬት ኦፍ ሀረር ዘ ላስት ዋን አብዱላሂ ይሆናል። የመጀመሪያው ዓመተ ምሕረቱን ደግሞ ስንገልጸው ማን ነው የሚቀድመው? 1835 እስከ 1852 ሲሆን ሁለተኛው ደግሞ ከ1852 እስከ 56 ይሆናል። የመጨረሻው የአብዱላሂ ዓመተ ምሕረት ደግሞ ከ1884 እስከ 1886 ይሆናል።
Perfect. Yes. Boom shakalaka. Amir Sofarer, kazatay moto silsa zatay, skashi sime moto samani asedistia lutin, nugusoch. የመጀመሪያ የ68 እስከ 71 ያል 72 ያሉት ነው የምናገረው። የመጀመሪያው አቡበከር አምስተኛው ከ1835 እስከ 1852 አህመድ አምስተኛው ከ1852 እስከ 1856 መሐመድ ቢን አሊ ሰባተኛ ከ1856 እስከ ኖ ከ1875 እስከ 1800 ለምን ካዲስ ወይ? እሺ አቡበከር አምስተኛ ከ35 እስከ 52 አህመድ አምስተኛ ከ52 እስከ 56 መሐመድ ቢን አሊ ሰባተኛ ከ56 እስከ 75 ኢጂፕስ አድሚኒስትሬሽን ኦፍ ሀረር ከ75 እስከ 84 አብዱላሂ ከ84 እስከ 86 ጨርሰናል። ይመድሽ አሚር ሶፍ ሀረር 969 1886 የመጀመሪያ ስማቸው ማን ነበር? አብዱል ቃድር አቡበከር አህመድ መሐመድ አቡበከር ቆይ አቡበከር ከ1835 እስከ 1852 አህመድ ከ1852 እስከ 56 እሺ መሐመድ ከዛ ኢጂፕሽያን ኦፍ መሐመድ ቀይ መሐመድ ሳይሆን ሁለቱ ሶስተኛው የነበረው እንትን የአድሚኒስትሬሽኑ የነበረው የኢጂፕቶች ይዘውት የነበረው 1880 70 ምናምን እስከ 80 12 ዓመት ነው ያለችው ያቺ ቦታ። ያ መያዛጋት የመጨረሻው ግን አብዱላይ 84 እስከ 86 ነው። 1884 እስከ 86 አዎ 2 ዓመት ነው የነበረው። አሚር ሶፋረር 969 በ1886 አቡበከር 1835 እስከ 1852 አህመድ ከ1852 እስከ 1856 መሐመድ ቢን አሊ ከ1856 እስከ 1874 ኢጂፕቲያን አድሚኒስትሬሽን ኦፍ ሀረር ከ1874 እስከ 75 እስከ 1884 አብዱላሂ ግን 1856 እስከ 1875 ነው። ጀሚል ሶስተኛ ላይ ያለው ማለት ኢጂፕሽን አድሚኒስትሬሽን ኦፍ ሀረር እኮ ነው ያልኩህ። እኮ የመጀመሪያው አቡበከር በይው እንደ አዲስ አቡበከር ከ1835 እስከ 1852 አህመድ ከ1852 እስከ 1856 መሐመድ ቢን አሊ ከ1856 እስከ 1875 ኢጂፕቲያን አድሚኒስትሬሽን ኦፍ ሀረር ከ1875 እስከ 1884 አብዱላሂ ከ1884 እስከ 1886 ኤምር ሶፍ ሀረር ከ1939 እስከ 1886 ኤዲ አቡበከር አህመድ መሐመድ ቢን አሊ ኢጂፕሽን አድሚኒስትሬሽን ኦፍ ሀረር ከዛ በኋላ አብዱላሂ የመጀመሪያው አቡበከር ከ1835 እስከ 1852 አህመድ ደግሞ ከ1852 እስከ 1856 መሐመድ ቢን አሊ ደግሞ ከ1856 እስከ 1875 ኢጂፕሽን አድሚኒስትሬሽን ኦፍ ሀረር ደግሞ ከ1875 እስከ 1884 አብዱላሂ የመጨረሻው ደግሞ ከ1884 እስከ 1886 አሚር ሶፍ ሀረር 969 1886 ኤዲ አቡበከር ከ1835 እስከ 1852 ድረስ አህመድ ከ1852 እስከ 1856 ድረስ መሐመድ ቢን አሊ ከ56 ከ1856 እስከ 1872 ድረስ ከዛ ኢጂፕቲያን አድሚኒስትሬሽን ኦፍ ሀረር ደግሞ ከ72 እስከ 84 ድረስ አብዱላሂ ደግሞ ከ84 እስከ 86 አምሮ ቢተር የማስታወስና የጠቅላላ እውቀት መዝናኛ ፕሮግራም በቃና በአዲስ መልኩ ሁለተኛ ምዕራፋችንን ጀምረናል።
ሀረር ከተማ ውስጥ እንገኛለን። ወንደርላንድ ሆቴል ላይ በአምስተኛ ፍሎር ላይ በጣም ደስ የሚል ቪው ያለው እና የሀረር ቤትን ሞዴል አድርጎ የተሰራ ቤት ውስጥ እንገኛለን። እንዴት ናችሁ? ሰላም ነው? አጨብጭቡ። እሺ፣ በሁለቱ የጨዋታ ዙሮች እንግዲህ እናንተን የሚለዩ የተለያዩ መጀመሪያ ጠቅላላ እውቀት ጠየቅናችሁ፣ ከዛ የማስታወስ ችሎታ፣ አሁን ደግሞ መስማት ነው። ያኛው የመያዝ ወይም አንብባችሁ የምትይዙት ነበረ። አሁን ደግሞ እስቲ መስማት ምን ያህል ጎበዝ እንደሆናችሁ። ያው ዘፈን ሲዘፈን ድሮ ግጥም ይዘን እንዘፍናለን አይደለ? ይሄን ያህል ምን ትይዛል፣ ምን ያህል ትይዛላችሁ የሚለውን ደግሞ እናያለን። እሺ፣ እንደ ሰው የተለያየ አይነት ቅጽያ ስም አለው አይደለ? ሀረር ከተማም በርካታ የሆነ በቃ ውበቷን እንግዳ ተቀባይነቷን የሚገልጹ የተለያዩ ቅጽያ ስሞች ተሰጥተዋታል። ስለዚህ እሱን ላንብብ። ሀረር ስመጥር ገናና ታሪካዊ ከተማ ነች። በመሆኑም የተለያዩ የውዳሴ ስሞች ሲሰጣት ነበር። የምስራቅ ጌጥ፣ አባድር፣ መዲነቱል አልአውሊያ፣ ጀበል አልአውሊያ፣ አራተኛው የሙስሊም ቅዱስ ከተማ፣ የምስራቅ አፍሪካ ቱምበክቱ፣ የምስራቅ ፈርጥ እና ሌሎችም በርካታ መጠሪያዎች ለማግኘት በቅታለች ይላል። ይህንን ነው እንግዲህ ለመያዝ የምትሞክሩት። የምትችሉትን ያህል ትናገራላችሁ። መልሳችሁ መናገር እሺ። አዲስ ወደ ገበያ የገባ ማስቲካ ነው። ሶስት ፍሌቨሮች አሉት። እንዴት ነው ማስቲካው? አንድ ሙዚቃ ይከፈትላችኋል፣ ከዛ በኋላ ሊሪክሱን መቀጠል Thank you.
ተስፋውን ተሳፍሬ ያቺን ጉበት ወጣ ሳያታለው ድሬ ተሳፍሬ ያቺን ጉበት ወጣ ሳያታለው ድሬ ዋኔ ጠባቂ ሀረር ላይ ያለችው ድሬ ላይ ያለችው ማሽላ ጠባቂ ሀረር ላይ ያለችው ድሬ ላይ ያለችው ዋኔ ዋኔ ያለች በማስትለየኝ ከልብ ያልተባለች ድሬ ብር ያሰኝ ድሬ ብር ያሰኝ ፋለች አረላ ዋኔ ዋኔ ያች በማስተለየኝ ከልብ ያልተባለች ድሬ ብር ያሰኝ ድሬ ብር ያሰኝ ከጎርኩበት ሁሉ ድሬ መናት አይቻልም እንደ ፍራፍሬው የሰውን ሸጋላት ከድሬ ልብን ዘፋኙ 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 ዘፋኙ
ድሬ ላይ ይበላላ ካላወቁት ቁርስ ሳይበላ ወይ ዘኪ አህና መስሐል አንድ ተራ ሳዘፍን እሺ፣ ሀረር ጥንታዊና ባህላዊ ከተማ በመሆኗ የውዳሴ ማለትም የተለያዩ የቅጥያ ስሞች አሉት። ከነሱም መካከል አባዲር፣ የምስራቅ ፈርጥ፣ መዲነቱል አውሊያ፣ ጀበሉል አውሊያ እና የሙስሊም መገለጫ ከተማ ትባላለች። እንግዲህ ይሄን ያዝነው እና አሸንፋለን ብለን ተስፋ እናደርጋለን። እሺ፣ አሁን የመጨረሻው ጥያቄያችን ነው። ሀረር የፍቅርና የመቻቻል ከተማ እና የቅድስት ከተማ እንደመሆኗ መጠን የተሰጣት የተለያዩ አይነት ስሞች አሉ። እነሱም አዋዋዲር፣ በደውል አውሊያ፣ ሌላ ምን ነበረ? ትዝ የሚልሽ ነገር አለ? ቅዱስ ምናምን ነገር ቅዱስ አባ ቅዱስ ይበቃናል። ይሄን አይኖርም የምሪ። ሀረር ጥንታዊና ባህላዊ ታሪካዊ ከተማ ናት። እንደዛም በመሆኑ የተለያዩ የሙገሳና ቅጥጽቦች ወተውላታል። ከነዚህ መካከል ጀቢለቱል አውሊያ፣ መዲነቱል አውሊያ፣ አባድር፣ የምስራቅ ፈርጥ፣ አራተኛው የእስልምና መዲና ወይንም ከተማ። ሁለቱን እንግዲህ ካደረጋችሁ ጥረት ጋር ረስተናል። አይበቃ? አዎ ይበቃ። እንዴ ለማረሰሰ ካደረጋችሁ ጥረት ከተደረገው በተለይ ይሄ ስቲክ መስቲካ ያስረሳል። ግን እሱን ያስተዋወሰኝ ትንሽ አንዷን እናመሰግናለን። ሀረር ጥንታዊና ስመጥርና ገናና ከተማ ከመሆኑ አንፃር የተለያዩ መጠሪያ ስሞች ተሰጥተዋታል። ከነዚህም ውስጥ አንዱ የምስራቅ ፈርጥ፣ ጀባልቱ አውሊያ፣ መዲናቱ አውሊያ፣ የሙስሊም መዲና እንደውም አባድሮቱ አባድና ወይም አራተኛው የሙስሊም መዲና በመባል እንደዚህ ይመስላል። ሀረር ታሪካዊና ጥንታዊ እንደመሆኗ መጠን አይደለም። ሀረር ታሪካዊና ጥንታዊ ከተማ እንደመሆኗ መጠን ብዙ መጠሪያ ስሞች ተሰጥቷታል። ከነዚህ መካከል ጀበል ኡል አውሊያ፣ አባድር፣ የምስራቅ ፈርጥ፣ አራተኛ የሙስሊም መዲና እና መዲነት ኡል አውሊያ። መዲነት ኡል አውሊያ ነይ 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 አምጥተናል። ስንት ይቀረናል? ሁለት ነው የሚቀረን። ሰባት ነው ስሞቹ። ኦልሞስት አምስቱን ነው የጠራነው እኛ። አምስቱን ይዘናል። ግን መዲነት ኡል አውሊያ፣ የምስራቅ ፈርጥ፣ አባድርና አራተኛ የሙስሊም መዲና ማሽ ነው። በቃ ሀረር ጥንታዊና ባህላዊ ከተማ እንደመሆኗ መጠን የተለያዩ ቅጽያ ስሞች ተሰጥተዋታል። ከነዚህ መካከል የምስራቅ ፈርጥ፣ አባድርቱን አውሊያ፣ ምን አውሊያ ነበር ነው፣ ጀበልኩን አውሊያ እና የፍቅር እና የመቻቻል ሀገር ሲቲ ኦፍ ፒስ ተብላለች። አምሮምተር የማስታወስና የመዝናኛ ፕሮግራም በቃና ቲቪ በአዲስ መልኩ ከተመለሰ ሁለተኛ ምዕራፋችንን በውብ በሆነችው ሀረር ከተማ የመጀመሪያ ሳምንት ውድድራችንን አጋባደናል። ስንጀምር 6 ቡድኖች ነበሩ። ከነዚህ 6 ቡድኖች በአሁኑ ሳምንት አንድ ቡድን የሚወድቅ ይሆናል። ይሄንንም ውጤት እንግዲህ ለመስራት አዘጋጆች ባደረጉት የውጤት ስብሰባና ግምገማ ልበል። ስለዚህ 4 ቡድኖች ክሊር ሆናችኋል። ቀጥታ ያለ ምንም መጠራጠር አልፋችኋል። ቲም 2፣ ቲም 3፣ ቲም 4 እና ቲም 5 አልፋችኋል። ለራሳችሁ አጨብጡ። ወደሚቀጥለው ሳምንት ውድድር አሁን በዚህ ሳምንት ውድድር ወራጅ ቀጠና ላይ የሆኑት ወይንም ሊሰናበቱ የሚችሉት ቲም 1 እና ቲም 6 ናቸው። ባለፉት 3 ሳምንታት ወይም በመጀመሪያው ምዕራፍ እንዳረግነው ምንድነው የሚደረገው? 4ቱ ቡድኖች ማንን ሴቭ እንደሚያደርጉ የመወሰን እድል ይኖራቸዋል። ስለዚህ 4ቱም ቡድኖች አንድ አንድ ቮት ይኖራቸዋል።
ስፕሊት ከሆነ እንግዲህ ደግሞ እነሱ ኢንዲቪጁዋሊ ፐርፎርም ያደርጉበት ነገር እናያለን ማለት ነው። ስለዚህ አራቱ ቡድኖች ተስማምተው ያሰናበቱትም ወይም ያዳኑት ቡድን ካለ ደግሞ ወደዛ ምን ይሆናል ተነጋግራችሁ እንመለሳለን። ሁለታችሁን መልካም እድል። እናንተን የሚቀጥለው ሳምንት እንገናኛለን። ያው ጌም ስለሆነ ዛሬ ጥሩ ጊዜ ያሳልፈናል፣ ግን አንድ ቡድን ማስቀረስ ስላለብን ያው እኛም ቻሌንጅ ስለምንፈልግ ግሩፕ 1ን አስቀርተናል። ምን ይመስላል? ያው ግሩፕ 6 እናዝናለን። ግሩፕ 1 እንገናኝ ቀጣይ ሳምንት። እኛ ቲም 6ዎችን ነው የምንመርጣቸው፣ ምክንያቱም ጓደኞቼ ናቸው። ብዙ ሳክሪፋይ ከፍለዋል እነሱ፣ በጣም ለፍተዋል እና አንድ ቀርቦ አልፈልግም ነው እነሱ። እንዴት ያለሽ አንቺ? ቲም 6ዎች ይቀመጡ ደስ ይለናል እኛ። ለምን ብዙ ለፍተዋል ደግሞ ከሩቅ ሀገር ነው የመጡት። ይሄንን ጌም ነግሬያቸው ምናምን ለመሳተፍ በቃ በጣም ብዙ ሳክሪፋይ ከፍለዋል እና እነሱ አሸናፊ ቢሆኑላ ደስ ይለኛል። ሆነ ከኛ ጋር ቢወዳደሩ በጣም ነው ደስ የሚለኝ። ያው እንግዲህ ከቲም 1 እና ከቲም 6 ምርጫ ተሰጥቶናል። እኛ ያው ቲም 1ን ብለናል። ቲም 1 ቢያልፍ ደስ ይለናል። ቲም 1 ቢያልፍ ደስ ይለናል። እንዴት ያልስ? የትኞቹ ቲም ቢወድቅ ይሻላል? እኔ ቲም 6 ቢወድቅ ደስ ይለኛል። እኔ ግን ሳስባቸው የነበሩት ቲም 1 ናቸው። አይ ቲም 6 ብዙም ጨዋታም ላይ ምንም አክቲቭ ስላልሆኑ እነሱ ቢወድቁ ከቲም 1 ጋር ምንፎካከር ይመስለኛል። እንደዛ ከሆነ እሺ። ግን በደንብ እኛን ቻሌንጅ ላይ ያደርጉ የሚችሉት የነበሩት ቲም 1 ነበሩ። አይ እነሱ በቃ ያልፉ ኦሬዲ ያልፉ ብዬ አስባለሁ። ቲም 1 ግን ትንሽ ፉክክር ስላለ ከኛ ጋር ከነሱ ጋር ብንጫወት ደስ ይለኛል። ስለዚህ ቲም 6 ይሁንልን ማለት ነው። ቲም 6 ብለናል። መልካም እድል። ያው እኛ ባልነው ሳይሆን በሚቀጥለው ግን ቲም 6 ቢሆን ደስ ይለኛል። አይ ስድስት ተወዳዳሪ ቡድኖችን አወዳድሮ በሶስት ጨዋታ ከዛ ደግሞ በቦነስ ራውንድ የሙዚቃ የጸጋዬ እሸቱን እሄዳለሁ ሀረር ባቡር ተሳፍሬ የሚለውን ዘፈን ደግሞ ቀጥሎ ግጥም እያቆራረጥን አጫውተናቸው መጨረሻ ምዕራፋችን ላይ ደርሰን ቲም 2 3 4 እና 5 አልፈው አንድና ስድስትን ለኢሊሚኔሽን ወይንም ለወራጅ ቀጠና ደርሰው ነበረ። በተደረገው አራቱ ቡድኖች ባደረጉት የምርጫ ሂደት ደግሞ እሺ ቲም 1 እንዳልፉ ተደርጓል። ቲም 1 ለዛ ነው እናንተን እንግዲህ ያው ለቆይታችን በጣም እናመሰግናለን ብለና ዳው ቴንክ ዩ። እሺ በርቱ። በየትኛውም የህይወት መስክ የምትተዋወቁ የስራ ባልደረቦች፣ ፍቅረኛሞች፣ ጓደኛሞች፣ የቤተሰብ አባላት እንግዲህ የማስታወስ ችሎታችሁን የጠቅላላ እውቀታችሁን ወደ ገንዘብ ሽልማት መታችሁ በአምሮ ሚተር ቀይሩ ብለን እንጋብዛለን። እስከሚቀጥለው ሳምንት መልካም ጊዜ።